ሰላም እንዴት ናችሁ? ከስድስት ወር ጀምሮ ላሉ ህፃናት የሚሆን በስኳር ድንች እና ካሮት የሚዘጋጅ ቆንጆ የምግብ አሰራር ይዤላችሁ መጥቻለሁ። ስኳር ድንቹን ልጬና ከተፌ ከካሮቱ ጋር ጠቤ አንድ ላይ ቀቅያ በስላቸዋለሁ። ብዙ አይነት ስኳር ድንቾች አሉ። የኛ ሀገር የስኳር ድንች እንድልክ እንደ ድንች ነጭ ነው ውስጡ። በምናገኘው ወይም በአካባቢያችን ባለው የስኳር ድንች መጠቀም እንችላለን። ስኳር ድንቹና ካሮቱ ለልጆች እድገትና ጥንካሬ በጣም ቆንጆና የሚመረጥ ነው። ስኳር ድንቹንና ካሮቱን በደንብ ብስል ለማድረግ አለብን። ስኳር ድንቹና ካሮቱ በደንብ ብስል ብለዋል። ትንሽ እናቀዘቀዘውና እንፈጫቸዋለን። ስኳር ድንቹና ካሮቱ ትንሽ ቀዝቀዝ ብሏል። ግማሹን ወደ መፈጨበት እቃ ውስጥ አስገባለሁ። የቀቀልኩበትን ውሃ ለማቅጠኛ ተጠቀምበታለሁ። ስንፈጨው ትንሽ ወፈር አድርገን ነው መፍጨት ያለብን። በማንኪያ ለማጉረስ እንዲመች አድርገን እናቀጥነዋለን ማለት ነው። እየተረፈ ካለን በዚህ መልኩ በትንሽ ቃ እናደርግና ከአራት እስከ አምስት ቀን ፍሪጅ ውስጥ ማቆየት እንችላለን። ከሳምንት በላይ ባናስቀምጠው ይመረጣል። ስኳር ድንቹና ካሮቱ ለልጆችም እድገትና ጥንካሬ በጣም ቆንጆ የሆነ ምግብ አሰራር ነው። ሰርታችሁ ሞክሩት። ልጆቻችሁም ያመሰግኗችኋል። በጣም ነው የሚወዱት። አስተያየት ጥያቄ ካላችሁ እቀበላለሁ።